የአዲስ አበባን ጉድ ያወጣው ዜማ በመጨረሻም እርምጃ ወሰደ። በሶማሌ ክልል አራት ሰው ከአንድ ቤተሰብ ያለቀበት አሳዛኝ ግድያ ተፈጸመ። ዘጠኝ ሴቶችን የገደለው ግለሰብ ሞት ተፈረደበት። ሰላም የተወደዳችሁ የፈታ ዴይሊ ወዳጆች፣ ለወቅታዊ ትኩስ መረጃዎች ጥማታችሁ የምትመርጧት ቻናላችን ቀደም ሲል የጠቆምናችሁን አዳዲስ ክስተቶች በዝርዝር አሰናድታላችሁ ቀርባለች። እንደ ወትሮ ሁሉ እስከ ፍጻሜው አብሮነታችሁን እንድትሰጡን እየጠየቅን ላይክና ኮሜንት በማድረግም ቻናላችንን መደገፍ እንዳትረሱ ለማለት ወደድን። ዝርዝሮቹን ከኢዜማ ጉዳይ ጀመርን። የአዲስ አበባን ጉድ ያወጣው ኢዜማ በመጨረሻም እርምጃ ወሰደ። ባሳለፍነው ዓመት መገባደጃ የአዲስ አበባን የመሬትና የኮንዶሚኒየሞች ጉዳይ በተመለከተ በመላ ሀገሪቱ አነጋጋሪ የሆነ ሪፖርት ከኢዜማ መውጣቱ ይታወሳል። ታዲያ በወቅቱ ኢዜማ ይህን መረጃውን ለሕዝብ ይፋ ለማድረግ ጠርቶት የነበረው ጋዜጣዊ መግለጫ በመንግስት መታገዱ መረጃውን በተለያዩ ሚዲያዎች በኩል ነበር ያሰራጨው። አሁንም ቢሆን ከመንግስት የሚደርስብኝ አፈና በርትቶብኛል ያለው ይህ ፓርቲ ታዲያ ጉዳዩን ወደ ፍርድ ቤት ወስጄዋለሁ ሲል በተከታዩ መግለጫ አሳውቋል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። ኢዜማ የሚያደርጋቸው እንቅስቃሴዎች በሙሉ ሰላማዊ፣ ህጋዊና የሌሎችን መብት ባከበረ መልኩ መሆኑና ችግሮች በሚያጋጥሙ ጊዜ ወደ ተካረረ መንገድ ከመሄድ ይልቅ በሰከነ ውይይት ችግሮችን ለመፍታት እንደሚጥርም በተግባር የተረጋገጠ ሀቅ ነው። ከዚህም ባሻገር ኢዜማ ለሀገር ሰላምና አንድነት ከምንም በላይ ቅድሚያ ሰጥቶ የሚንቀሳቀስ ፓርቲ መሆኑ ይታወቃል። ኢዜማ በአዲስ አበባ ከተማ የመሬት ወረራና ኢፍትሃዊ የጋራ መኖሪያ ቤቶች እደላ ጋር በተያያዘ መስከረም 15 ቀን 2013 ከባለ ድርሻ አካላት ጋር ውይይት ለማድረግ እቅድ ይዞ ነበር። በውይይቱ ላይ እንዲሳተፉ ጥሪ የተደረገላቸው እንግዶች በመሬት ወረራው ተጎጂ ሆነናል የሚሉ አካላትን፣ የከተማውን ፖሊስና የደህንነት አካላትን፣ ከአዲስ አበባ ዙሪያ ያለበቂ ካሳ ተነስተን በስማችን ለሌሎች አካላት ቤቶች ተሰጥተዋል የሚሉ አርሶ አደሮች ነበሩ። የአዲስ አበባ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ከመስከረም 15 በኋላ ባሉ ተደራራቢ በዓላት ጋር በተያያዘ ከፍተኛ የሥራ ጫና ውስጥ እንደሚገኝ ባደረሰን ጥቆማ መሠረት ተነጋግረን ውይይቱን ለመስከረም 28 2013 አስተላልፈናል። የውይይት ቀን መቀየራችንን ለጸጥታ አካላት፣ ለከተማ አስተዳደሩና ለሌሎች የፓናል ውይይቱ ተሳታፊዎች በቁጥር ኢዜማ 036 ህዝባር 13 በመስከረም 14 2013 በተጻፈ ደብዳቤ አሳውቀናል። ይሁን እንጂ በታቀደው ቀንና ሰዓት ውይይቱን እንደምናደርግ መረጃ የነበረው የከተማ አስተዳደር የማጥራት ስራውን አስተዳደሩ ባላጠናቀቀበት ወቅት ውይይት መጥራት ሌላ ተካራና ምናልባትም ወደ ግጭት የሚወስድ በመሆኑ የጠራችሁት ውይይት እንዲሰረዝ እንድታደርጉ እናሳስባለን በማለት በደብዳቤ ቁጥር አዲስ አበባ ከጽ ህዝባር 030323 በከንቲባ ጽህፈት ቤት በኩል በላከልን ደብዳቤ አሳውቆናል። ይህ ደብዳቤ እኛ ጋር መስከረም 27 ቀን 2012 ከቀኑ 8 ሰዓት ከ30 ከመድረሱ በፊት አስቀድመው የከተማ አስተዳደሩ ኃላፊዎች ውይይቱን እንድንሰርዝ በስልክ ጥሪና በአጭር መልእክት የተለያየ ሙከራ ሲያደርጉ የቆዩ ሲሆን፣ ደብዳቤው ሲደርሰን ግን ደብዳቤው ቀድሞ የተጻፈ ለማስመሰል የደብዳቤው ቀን መስከረም 25 ቀን 2013 ዓ.ም የሚል ነበር። ይህ የከተማ አስተዳደሩ ድርጊት አይን ያወጣ ህገወጥነት ቢሆንምና ውይይቱን የማድረግ ሙሉ መብት እንዳለን ብናምንም አላስፈላጊ ፍጥጫ ውስጥ ከመግባትና በዚህም ሀገራችን አሁን ካለችበት ውጥረት ላይ ሌላ ውጥረት ከመጨመር ይልቅ ያሉት ህጋዊ አማራጮችን በመጠቀም መብታችንን ማስከበር እንዳለብን፣ የህግ ተቋማትም ያላቸውን ኃላፊነት ለመወጣት እንዲችሉ እድል መስጠት አለብን ብለን በማመን ውይይቱን እንደገና ለማራዘም ወስነናል። ለሀገር ሰላምና ለህዝብ ደህንነት መከበር መቆማችንን እንዲሁም ለዴሞክራሲያዊ ስርዓት ግንባታ ኃላፊነት በተሞላበት መንገድ የምንወስዳቸው እርምጃዎች የምንናገረውንም ሆነ የምንሰራውን ሌሎች እንዲወስኑልን ከመፍቀድና ህገ መንግስታዊ መብታችንን አሳልፎ ከመስጠት ጋር በፍጹም ሊምታታ አይገባውም። የከተማ አስተዳደርም ሆነ የጽህፈት ቤቱ ኃላፊው በህግ ከተሰጣቸው ስልጣን ውጪ ውይይታችን እንዳይካሄድ እንቅፋት በመሆናቸው ህገ መንግስታዊ የሆነውን የመሰብሰብ መብታችንን ለማስከበር ከተማ አስተዳደሩ የፈጸመው ድርጊት በኢፌድሪ ህገ መንግስትና ኢትዮጵያ በተቀበለቻቸው ዓለም አቀፍ ህጎች መሰረት ህገወጥ መሆኑ እንዲወሰንልን እንዲሁም ውይይት እንዳናደርግ የሰጠውን ትዕዛዝ እንዲያነሳና ከዚህ በኋላ እንዲህ አይነት ተግባር መፈጸም እንደማይችል እንዲታዘዝልን የክስ አቤቱታ ጉዳዩን ለማየት ስልጣን ላለው ፍርድ ቤት ማስገባታችንን እናሳውቃለን። የህዝብና የመንግስት ተቋማት የፓርቲንና የመንግስትን ተግባራት በለየ መልኩ እንዲንቀሳቀሱ
ለህግ የበላይነትና ፍትህ መረጋገጥ እንጂ በመንግስት ስልጣን ላይ ላለ ፓርቲ ያገዛዝ መሳሪያ እንዳይሆኑ አበክረን ለማሳሰብ እንወዳለን። በዲሞክራሲያዊ ስርዓት ዝርጋታ ውስጥ በታማኝነትና ሀገርን በማስቀደም መንፈስ መስራታችንን አጠናክረን የምንቀጥል ሲሆን የመንግስት ስልጣን ያዙ አካል ያንን ለመሸርሸር በሚሰራበት ጊዜ ሁሉ በምንም አይነት የማንታገስ እንደሆነና ባሉት ሰላማዊና ህጋዊ አማራጮች በሙሉ የምንታገል መሆናችንን ለማስገንዘብ እንወዳለን። ወደ ሁለተኛው መረጃችን ስናልፍ በሶማሌ ክልል አራት ሰው ከአንድ ቤተሰብ ያለቀበት አሳዛኝ ግድያ ተፈጸመ። በሶማሌ ክልል አንድ የአእምሮ ህመምተኛ ግለሰብ አራት የቤተሰብ አባላትን በመጥረቢያ ገድሎ አምስቱን ደግሞ በከፋ ሁኔታ ማቁሰሉን ፖሊስ ገለጸ። ጥቃቱ የደረሰው ፋፈን ዞን ሃርሺን ወረዳ በመትባል የገጠር ቀበሌ ውስጥ ሲሆን ፖሊሶች እንዲሁም የጤና ባለሙያዎች የአእምሮ ህመምተኛ ነው ያሉት ግለሰብ ዘጠኝ አባላት ያሉት ቤተሰብ ቤት ረቡዕ መስከረም 27 2013 ዓ.ም ተመረተ በመግባት ጥቃቱን ፈጽሟል ብለዋል። ግለሰቡ ጥቃቱን ከመድረሱ በፊት መጥረቢያ ይዞ በአካባቢው ይዟወር የነበረ ሲሆን የአካባቢው ፖሊስ የቅርብ ዘመድ ናቸው ያላቸው ቤት ውስጥ ገብቶም ባል ሚስትና ሁለት ልጆችን የገደለ ሲሆን ከዚህም በተጨማሪ በአምስቱ ልጆቻቸውም ከፍተኛ የሆነ ጉዳት እንዳደረሰባቸው ከአካባቢው የተገኘው የፖሊስ መረጃ ጠቁሟል። በመጥረቢያም ጭንቅላታቸው ሆዳቸውና እግራቸውን እንደመታቸውና ለከፋ ጉዳትም ተጋልጧል ተብሏል። የሞቱት የቤተሰብ አባላት የተቀበሩ ሲሆን የቆሰሉት አምስቱ ልጆች ወደ ጅጅጋ ሪፈራል ሆስፒታል መላካቸው ተገልጿል። ቢቢሲ ሶማሊ ከሆስፒታሉ የጤና ባለሙያዎች ጠይቆ ባጠናቀረው መረጃ መሰረት ጅጅጋ ሪፈራል ሆስፒታልም ቀዶ ህክምና የተደረገላቸውም በኮማ ውስጥ ናቸው ተብሏል። ግለሰቡ ለረጅም ዓመታትም በአእምሮ ህመምተኛነቱ የሚታወቅ ሲሆን የቤተሰቦቹ የቅርብ ዘመድ በመሆኑም በቀላሉ ወደ ቤት ሊገባ እንደቻለና ጥንቃቄም አለማድረጋቸውን ከፖሊስ የተገኘው መረጃ ያሳያል። ከዚህ ቀደምም ወደ ቤታቸው መጥቶ ምግብም መጠጥም እንዲሁም አንዳንድ ድጋፎች ያደርጉለት የነበረ በመሆኑም ጥርጣሬ እንዳልነበራቸው ፖሊስ አሳውቋል። ፖሊስ እንዲሁም የጤና ባለሙያዎች ግለሰቡ ለረጅም ጊዜ አእምሮ ህመምተኛ እንደነበር ገልጸው በተደጋጋሚም ሐረር ጅጅጋና በአካባቢው ባሉ የጤና ህክምና ማዕከሎችም ህክምና በተደጋጋሚ ያደርግ ነበር። ለተወሰነ ጊዜም በሰንሰለት አስረውት እንደነበርና በከፍተኛ ሁኔታ የጤና መቃወስም ደርሶበት ነበር ተብሏል። እስካሁንም ድረስ ሰው ላይ ጥቃት የማድረስ ሁኔታ አልነበረውም ብለዋል። ግለሰቡ ጥቃቱን ካደረሰ በኋላ ለማምለጥ ቢሞክርም ፖሊስ አሰሳ አድርጎ በቁጥጥር ስር እንዳዋለውም ለመረዳት ተችሏል። የሃርሺም ወረዳ ፖሊስ ለዞን ፖሊስ በማስተላለፍ ዞኑም ወደ ክልል ፖሊስ ግለሰቡን አሳልፎ የሰጠው ሲሆን በአሁኑ ወቅትም በጅጅጋ ከተማ በክልሉ ፖሊስ ቁጥጥር ስር ይገኛል። የፖሊስ ኃላፊዎች እንደገለጹት ጥቃት አድራሹን ግለሰብ ወደ ህግ ለማቅረብ ምርመራ እያደረጉ ይገኛሉ። ውድ ቤተሰቦቻችን ለዚህች መሰናዷችን መቋጫ ያደረግነውን ሌላ የወንጀል መረጃ ወደ እናንተ አድርሰን የዛሬን እዚሁ ላይ የምናበቃ ይሆናል። በናይጄሪያ 9 ሴቶችን የገደለው ግለሰብ ሞት ተፈረደበት። በናይጄሪያ ደቡባዊ ከተማ ፖርት ሃርኮርት 9 ሴቶችን የገደለው ግለሰብ የሞት ፍርድ እንደተወሰነበት ቢቢሲ በዛሬው ዕለት አስነብቧል። ድርጊቱ በናይጄሪያ ከፍተኛ ቁጣን ቀስቅሶ ነበር። አቃቤ ሕግ እንዳለው የ26 ዓመቱ ግለሰብ ግራሺየስ ዴቪድ ዌስት እንደ አውሮፓውያን አቆጣጠር ከሐምሌ ወር እስከ መስከረም 2019 ባለው ጊዜ ውስጥ ነበር በሆቴሉ ክፍል ውስጥ ሴቶቹን አንቆ የገደላቸው። ግድያውን የፈጸመው በተከታታይ ሲሆን ሴቶቹን እጅና እግራቸውን በአንሶላ አስሮ ከመግደሉ በፊት ወሲብ እንደፈጸመባቸውም ባለስልጣናት ተናግረዋል። አንቆ ለመግደልም አንሶላ መጠቀሙን ፍርድ ቤቱ አስረድቷል። አብዛኞቹ ማቾች በወሲብ ንግድ የሚተዳደሩ ሴቶች መሆናቸውም ተነግሯል። ግለሰቡ ይህንን ወንጀል ለመፈጸም ርካሽ የሆኑ ሆቴሎችን ይጠቀም እንደነበርና ሆቴሎቹም የደህንነት ካሜራ እንዳልነበራቸው እንዲሁም ደህንነታቸውም የተጠበቀ እንዳልነበር ፖሊስ ገልጿል። ጉዳዩን የተመለከቱት ዳኛ ዶልፕስ ኢኔቢሊ ግለሰቡ በስቅላት መቀጣት አለበት ብለዋል። የሞት ፍርድ በናይጄሪያ የተለመደ አይደለም። ለመጨረሻ ጊዜ የተላለፉ 3 የሞት ፍርዶች የተፈጸሙት በ2016 ነበር። ፖሊስ አክሎም ግለሰቡ ሌላ ቦታ ሌሎች 6 ሴቶችን እንደገደለ ቢያምንም መረጃ ባለመገኘቱ ምክንያት በእነዚህ ግድያዎች ክስ ሳይቀርብበት ቀርቷል። አንዲት ሴት ከግድያው ያመለጠች ቢሆንም በፍርድ ሂደቱ ግን ለምስክርነት እንዳልቀረበች ተዘግቧል። ግለሰቧ ምንም እንኳን ግዛቱን ለቃ እንዳልወጣች ቢነገርም ያለችበት የት እንደሆነ እንደማይታወቅ ባለስልጣናት ተናግረዋል። ይህ ዴቪድ ዌስት የተባለ ወንጀለኛ ቡጉማ በተባለችውና በአሳ ሀብቷ እንዲሁም ነዳጅ አምራች በሆነችው የባህር ዳርቻ ከተማ ነው የተወለደው። ከተማዋ እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ በናይጄሪያ ኒጀር ዴልታ ውስጥ የማንግሮቭ ረግረጋማ ቦታዎች ዘመቻ ከሚያካሂዱ የነዳጅ ታጣቂዎች ጋር የተያያዘ ታሪክ አላት። ታጣቂዎቹ ከነዳጅ ተጠቃሚነት ጋር የተያያዘ ጥያቄ ያነሱ ነበር።
ፖሊስ እንዳለው ዴቪድ ዌስት ደይግባም በመባል የሚታወቁት የማፊያ ቡድን አባል ነበር። እነዚህ የማፊያ ቡድን የወጡት ደግሞ ከታጣቂ ቡድኑ እንደሆነ ይነገራል። ወንጀለኛውን የሚያውቁት ሰዎችም ከአንድ በላይ ጋብቻ ባለበት ቤተሰብ ብቸኛ ልጅ እንደሆነ ለቢቢሲ ተናግረዋል። እናቱና እርሱ ከሌሎቹ ቤተሰቦች ተነጥለው ለብቻቸው ነበር የሚኖሩት። ፍርድ ቤት ላይ ግለሰቡን የተመለከቱ ጋዜጠኞችም የግለሰቡ ባህሪ የማይጨበጥ እንደነበር ተናግረዋል። ችሎቱን የተከታተለው አንድ ጋዜጠኛም የግለሰቡን ሁኔታ ቶሎ ይቆጣል፣ በዳኛው መሃል ጣልቃ ይገባ ነበር፣ ጠበቃ ቢኖረውም ራሱን ለመከላከል ይሞክር ነበር ሲል ገልጾታል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።